منو الطب شنو؟ ምንድን ነው ይዘ መውጣት የምትፈልገው ሲባል ህይወቴን ክርስቲያን ነኝና ሙስሊም ነኝ የሚል ሰው እኔ ኢትዮጵያ የሰው ዘር መገኛ ነች የሚል ከሆነ ገደል ይግባ ከማንም ለናት ይሄ ልጅ ከመጣ የሆነ ዘፈን ሊወረድበት ነው ايه سامنت كورة تنش بيزي وانكو تنجيكو تنش جيزي تبكي ينا اوريني نيني كاقوان دي مرشيكا وستشالي مداماس ايه بشور بسراسو من دنين ينا تندي بيزو جيزي جرباشين ستش كنت انداتي ينا لبس لبساش تندي ساعتي انا كاكو جريكام مسلشات شون داي شوتوش يو اللي شاون هلو لنا غير ركب فرقشتي ونا مالنا من لما نتن دفلش اني سو استرالي فلشاي مهين دوكونا سوا بچوان قواد اللي اچنا سونو كوندو چگرو من من وستو هل لو راسو كو بك وستاني سكا استرالف غنانو بك انجان سمتو ازا ويني نا راس شنطاني كاراتي استمتع مثل اللي زدتاي كمال اللي شنفت لن يامنيت نبر نيغا من يامل لن جمع فكر تات نبر نيغا نيغا تا كدش نو كدت نو كدت كومنكو تيتا نو كون بتفرو نيغا بالاتي وقانشو اندو ميانشي من دنو ترونو تو ستات السرام دقامي من عمنا عرش قوبز نشان ستتاي باس قوبز نگر نشان ازي چلاي لما جمعر اكل مالتنو ليلا ستات اندا سري نيني اندو مكرن ليلا ستات دمو اندا سري اندا تلك ይሄን በቀርበ ማቃቸው ሰዎች እንደዛ ናቸው እየተሳለ አያ በዘፈን ነግረናል ግን ቢሆንም ብለሽ ትጀምሪያለሽ ወከረሽና እዘንልለ ለሌላው ህዝብ ባታዘ ለኛ ለባደኞችና ግን ዝም ብዬ ሰዓት ማለት አማራኛ ፊልም ሲጀምር ሃርዲ ሚል የለ ተናተዩ ግን ሌላ ምንም ማላልኩ በጋዝ እንዴ ነሽ ሰላም ነው እስ ኢትዮጵያ ውስጥ የሰለቸ ነገር ምንድነው ሰልፍ ነው ሰልፍ ሰልችቶኛ ያምን ሰልፍ ኢና ሊላሂ ወኢና ኢለይሂ ራጂኡን والله አልቻልም እሱ ሰልፍ ከምሆነ ታክሲ ሰልፍ እጀገር ሰልፍ የለሊት ሰልፍ ሰልፍ ሰፊሸንት ሆነ ይወጣች ማህበረሰቡ ሊተባበረን ይገባል 200 ብር ለማውጣት ባንክ ቤት ሰልፍ ከቤት ይዞታ ቤቱ ራስ ለመግባት ሰልፍ ነው ቤት ሰልፍ ነው በስተ አካውንታችን ባዶ አልቻልም ማገር ዳቦ ራሱ ሊገዛ ለሊት ወጣን ሰልፍ ነው ሳይደርሰን ነው የምንገባው ዋሸማሽ ብኔ ሰልፍ ነው ጀሬኪና ለማጠለፍ ሰልፍ ነው መንግስት ችግራችንን ይፍታው ለማለት ራሱ ሰልፍ ነው አቺ ደስተላለች ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል
እዛ ማዶ አንድ ጄሪካን እዚ ማዶ አንድ ጄሪካን የኔ ማጋሽ ባለ ጄሪካን ምን አባህ ያደርግ ጄሪካን ጀበና እዛ ማዶ አንድ ጀበና እዚ ማዶ አንድ ጀበና እዚ ማጋሽ የኢትዮጵያ ጀግና አው እንደዚህ ነው ማነሽ ናይስቲ አንዳንድ ምንሙን ስጭልኝ ለነዚህ ልጆች አረጋሽ ምንድነው እኛ ምንሙን አንቀበል ምንሙን አንቀበል እንዴ ታዲያ ምን እንትቀበሉስ ምንሙን ይላል እንዴ ይሄንን እስትቀበላለህ ይሄን እንትቀበላለህ ወርፎ ወላ ሌባ ሰማኛለህ በበጣም ብዛው ቀጥ በትወጣለህ ከሙድ ያዝ ወርሱ ይመሽልሽ እንዴ ምንሙን ላቃችሁ በእኛ ጊዜ ምንሙን ምን አይነት ክብር እንደነበረው ብታቁ እንዳትሉ ነበር እኔ ሁላ ዘመረ ምንሙን ያለ አይደብረው ሊሾት ነው የሰውዬ። ውጡ ቶሎ ሌባ ውጣ። እስቲ አሁን ደግሞ ቲክቶክ ላይ ደቡብ ሱዳን ለድንበር አቋራጭ የመንገድ ግንባታ ይውላል የተባለ 700 ሚሊዮን ዶላር ብድር ከኢትዮጵያ ማግኘቷን የሀገሪቱ የመሰረተ ልማት ምክትል ፕሬዚዳንት ታባን ደንግዳይ ተናግረዋል። ምን እንላለን? ያሳብዳልህ ማበድ ይሄ መንግስት አሽሙረኛ ሆኗል። ዛሬ ደግሞ ይለያል እስቲ ዩት አርብ አርብ ካውደተና መኪና ይገዛና በሰው ቁጥጥር ስር ይመስላል። ቅዳሜ እሺ እሁድ ወይኔ ፍቅሪዝም ይታለ ፍቅሪዝም ይመጣል አንድ ላይ ቀድም ያልነው እኮ ነው በቃ አንድ አንድ ተዋል ሆነ እንትን ወጥ አቋም አቋም ይኖራቸው ያል ነው እንዴ ነው ወይኔ ወይኔ ሱፈር ነው ታምባ ዘድክ ብላ ማዘለ እኔ ዋንተ ተንሳክ ይሄንን ሩጫ ተመልከቱ። ከኔ ጋር ትንሽ ጥቂት ቆይታ አድርጉ። የእግዚአብሔር ድንቅ ስራ ተመለከታላችሁ። የፈለገ ነገር የሰው ልጅ ሐሳብ የሰው ልጅ ተንኮል መጨረሻው እንደ ሲፈን መውደቅ እንደሆነ ላሳይ። ሲፈን ኢትዮጵያዊ ነች እንዴ? ተንኮልን ነበር የሰራችው። ደግሞት አይደለም የወደቀችው። አንደኛ መሆኗን ወደ ኋላ ተመልከቱ። ቪዲዮ ቴክኒካሊ ቪዲዮም ተመልከቱ። እየታገለች ስትደብድባት ነበር። ሁሌም ማንንም ሰው ሲሮጥ እጁን ወደ ኋላ ያደርጋል። ኢስናት አባውት ወደ ኋላ ዙራ ስትመለከት ይዋት እዚህ ቪዲዮ ላይ አያችኋት? ወደ ኋላ ተመለከተች። የሷ የሩጫው መም ስትወጥ የነበረው የመጀመሪያው ዘ ፈርስት አንደኛው ላይ ነበር። ከዛ መንገድ እየዘጋች እዚህ አከባቢ ላይ አንገቷ አንገቷ ላይ ነበር በክርኗ ስትመታይ ነበር። እንዴት ወደቀች የሚል ስመለከት ነበር። ለምን ወደቀች? ጥላት ነው ጠልፋት ነው ስል ነበር። እሷ ልጠልፊና ራሷ ተጠልፋ ወደቀች። አያችሁ የእግዚአብሔርን ስራ? የእግዚአብሔር ስራ እንዲህ ነው በህይወት። አይ በትምህርት በስራ በኑሮ እንቅፋት ሊሆኑ ወደፊት ለፊት እኮ ናቸው። እነሱ እኮ ቀዳሚዎች ናቸው የራሳቸውን መንገድ ቢሄዱ። እነሱ ቢሮጡ እንደ ሲፈን የመጀመሪያው የሚያጠልቁት እነሱ ናቸው። የአንተን መንገድ ነን ኦፍ ዴር ቢዝነስ እኮ የአንተ ህይወት የአንተ ነው። የአንተ መንገድ የአንተ ነው። የእነሱ ህይወት ቢሮጡበት በመንገዳቸው ቢሰሩበት ቢማሩበት የህይወታቸውን ጉዞ በጻን ዋንጫቸውን ያገኛሉ። ነገር ግን የእነሱ ዋንጫ ማግኘት የአንተ ዋንጫ ማግኘት ስለሚያከነክናቸው በመንገድ እንቅፋት ሊሆኑ ስለሚፈልጉ እዩት ቪዲዮ ወድቆ ይቀራሉ። አያ ለሱ በትክክለኛው በቅንነት ብትጓዝ ወደ ኋላ ባትመለከት ብዙ ቪዲዮ አይታችሁ ሊሆን ይችላል። ብዙ ቪዲዮዎች ላይ ብዙ ታዋቂ ዋጮች ወደ ኋላ ይመለከታሉ። ወደ ኋላ ለምን ተመለከተቻለን? ተንኮሏን ተመልከቱ ተመልከቱ። ኢትዮጵያ ነች እንዴ? ሁሉ ይተንኮላል። ሰይጣን የሰው ስጋን ለብሶ የጊዜ ጉዳይ ነው። It's a matter of time. ማንኛውም አይስ ነገር የእግዚአብሔር ጊዜ ላይ የፈለገ ነገር ዋይ በተባለበት በ11ኛው በየትኛው በ59ኛው ደቂቃ ከ59 ማይክሮ ሰከንድ ላይ የእግዚአብሔር ስራ ይቀርባል። አያችሁ እቺ ራስዋን እሷ ግን መንገዷን ዘጋች። በህይወታችሁ መንገዳችሁ ትምርታችሁ ትዳራችሁ ኑሯችሁ ቢዝነሳችሁ ላይ እንደዚህ ይሄዱ
በእናንተ ህይወት ላይ ጣልቃ ይገባ መጨረሻው የቪዲዮ ማስተማሪያ እንደዚህ ይወርቃል። እናንተ እግዚአብሔር ካሰበላችሁ ማማ ላይ ዋንጫችሁን ተወስዳላችሁ። እግዚአብሔር አምላክ ከሰማይ ያሰበው በህይወታችሁ በሰው እጅ ስራ በተለያዩ ነገሮች ወደ ኋላ ዘግይቶ የነበረ ወድ ከሩጫችሁ ሊያስቀር ያለ የጠላት ሐሳብ እንደዚህ ይውደቅ። እኔ ስጋውና አሜን የሴትዮም የሲፈንን ሞደቅ አላለ የጠላት ሐሳብ እንደዚህ ይውደቅ በህይወታችሁ። ሳውየው ያው ሩጫው እንዳለ ሆኖ እሱን ግን እንትን ብሎ አስደግፎ የነገረን ነገር በጣም አሪፍ ነው። በጣም አሪፍ አሪፍ ነገር መክሮናል። እናመሰግናለን አባታችን ትልቅ ነው አይደል? ገባ የፍርድ ቤት ኬዝ ሰምተሽ ታውቃለሽ? አሁን የፍቺ የፍርድ ቤት ኬዝ ሰምተሻል? አሁን ብዙን ጊዜ አሁን ፍቺም በምን ምክንያት እንደሆነ በፊት ባል ነበር ሚስት ነበር ተደበደብኩ የምትለው አሁን ባል ነው ለህይወቴ ያሰጋኛል የሚለው ለህይወቴ ያሰጋኛል ንብረቱ ተሰጥቶ ለህይወቴ ስሚ ልጅዬ ወይ ምንድን ነው ይዘህ መውጣት የምትፈልገው ሲባል ህይወቴን እኔ ራሱ ህይወቴን መትረፌን የበደለችን ተናገር ሲባል በኋላ ቃው በቀደም ዘቅዝቃኝ አይ ምን አልጋ ፍሪጅ በተኛውበት በፍሪጅ በተኛውበት አልጋ ላይ ፍሪጅ ወርውራብኝ ምናምን ነው ከዞቹ አፎ እሷ ተርሷ ላይ ነው ሳቋ በቃ አይ ነገር ባይዘው የእውነት ይመስለኛል ሳሰቡ በጣም ብዙ ጊዜ በቅርብ መታቂያቸው ወይ በሆነ ምሰሚው ካይሽ ተዳር ሲፈታ ማለት ብዙ ጊዜ እኔ ድሮ አላቀም የድሮ ስለማላቅ ያሁኑ ነው ምሰማው ነው አላበተ ምንድነው ሀብት ከፈፈል ምናን ሲባል ይፈልገችውን ይዛት ይድነሰ ወንድም ለህይወት አስገተት ይሆነ እንዴ ወክልሳ ስለሚያስብላት ነው እሺ በሚለው ነው ያዘው ፈርቶ ካልሆነ እቺሽ ተቀድጋም ይመጣች ቆንጆ ሆንም አልሆንም አምነስ ከመረጥከኝ ዋው እስከመረጥከኝ ድረስ ገርልፍሬንዴ ተሆናለች ወደፊት አገባታለሁ የልጆቼና ተሆናለች ብለ አምነስ እስከመረጥከኝ ድረስ ላንተ ቆንጆ ላንተ በቃ ወድድክም ጣላም ቆንጆ ነኝ ውጪ ወጥቼ አውና ቆንጆ ነሽ የሚበሉኝም አይበሉኝም ካንተ ነው ማለት ነው በጣም ሌላ ሰው ሲልህና የኔ የምትለው ቦይፍሬንድ ሲለ በጣም ልዩ ነው ኢቨን ሚሰማን ስሜት ራሱ ቢቆይ ፈቀግ ግልጽ እኮ ነው ሴት ልጅ ተቀባብታ ዘንጣ ከወጣች ለካፊያ ብዙ ነው ኦብቪስሊ ሚናግራት ብዙ ነው አምሮብሻል ሚላት በጣም ብዙ ነው ስለማያቋት ያ ለኔ አዲስ ነገር አይደለም በቃ ስታምሪ ኮንትሮልሽ ማም ቢሉኝ እንትን አይደለም ይሄ ምንድነው ይባል ብርቅ አይሆንብህ እኔ ከምትወደው ሰው ጋር ሲሆን ስሜታል ለወንድ ልጅ ፍቅር ማለት ሪስፔክት ነው አይደል አከበርኩ ማለት ላንተ በቃ ይሄ ፍቅሬን የምገልጽበት ዋናው ትልቁ መንገድ ነው ያለበት ለወንድ ልጅ ሪስፔክት ለሴት ልጅ ደግሞ መስማት እንፈልጋለን እንደምትወዱን መስማት እንፈልጋለን ቆንጆ እንደሆነን መስማት እንፈልጋለን ገባ ስለዚህ ሁሉ ጊዜ ይሄ መጀመሪያ አካባቢ ስትጠብሳ ምን ብለን ያሳመንካት ምን ብለን ይጠበስካት ያሁን ሊሆንማ ሁሌ ግን ባይሆንም I'm just kidding you I'm just kidding አይ ነው ግን ያሁን ለኤክስፔክት ባናረግም ግን አለኩ ምትገልጽበት ቋንቋ ሊኖርህ ይገባል እና እሱን ነገር ኤክስፔክት መጀመሪያ አካባቢ ጨርሰው ነገር ከሆነ አጀብ ላይ ሁሌ ቆንጆ ነሽ እያልክ ምትነግራት ከሆነ መጀመሪያ ላይ በየደቂቃው እየደወልክ ሄሪ ማር እንዴት ነሽ ምናምን ምትላት ከሆነ ያንን ነገር ማትቀጥለው ከሆነ አስጀምረው ይጀምራል በቃ
አይ እኔ እኔ እንግዲህ ተቃራኒ በመሆን አንደኛ ነኝ እና ይሁን በቃ እንለፈው። አይ አንልፈው ለምን እንልፋለን? እሺ አስቀያሚ ነሽ። ወንድ የሆነችን ሴት ጠብሶ ታዩል ሊጠብስ ይችላል። ቆንጆ ስለሆነች ሊጠብሳት ይችላል። ግን አያገባት ልንገርሽ፣ የሚያገባት ብቸኛ ምክንያቱ አንደኛ ለሱ ምርጥ ነች፣ ታስበለታለች፣ የሚገባውን ክብር ትሰጠዋለች። ገባሻ? ግን ቁንጅና አንዱ መገለጫው ባህሪም ነው ማለት መልክ ብቻ ሳይሆን ኖዌ መልክ ሲጀመር የውስጥ ቁንጅና ይባላል አይደል? ሁሉም ሰው ጋር እኮ አንድ አይነት እኮ አይደለም። ግን እኔ ብዙ ወንዶች ያስባሉ ብዬ ማስበው አንደኛ ለሱ ታስበለታለች፣ ትወዷለች። አንድ ሁለተኛ ደግሞ ቆንጆ ስለሆነች ሳይሆን ውስጡ ያለው ማንነት ነው የሚገዛው። እኔ ኖርማሊ ሰውንም ወደው በመላመድ ነው። ስትላመጂ ደግሞ መልክ አይደለም የሚገዛሽ። እኔ ማአት ሴቶች አይቻቸው ወደድኳቸው አሉ ከአንድ ሳምንት ያላለፈ። ገባሻ? ወይ ደግሞ የሆነ ነገር ሳይባቸው የሚደብሩኝ። ግን በመላመድ እና እንደዚህ ባላቸው ግንኙነት ውስጥ ባሉ ነገሮች ሲወድ መልክ ብቻ ግን አይመስለኝም እሷ ያለችው አይደለም። አሁን ለምሳሌ ሴቶች ቁንጅና አለ ቆንጆ እንደሆኑ እንዲነገራቸው ይፈልጋሉ። እኮ ታዲያ የሆነ ነገር ፐርፌክት ሆኖ ለምን ቆንጆ ይልክልኝ ትችላለህ? እሱ ሴቶች ይፈልጋሉ እንደዛ አይኖ። ግን አንድ ወንድ ሴትን የሚያገባበት ምክንያት ቆንጆ ስለሆነች አይደለም ነው፣ መልኳን ብቻ አይቶ አይደለም። ብዙ ወንዶች በጣም ብዙ ቆንጆዎች ጋር ቆንጆ ሴቶች ጋር ይወጣሉ ሁላ እስከ መጨረሻው ስቴፕ ይሄዳሉ። ትዳርጋ ግን ሲባል ግን የቤት ልጅ ብዙ መልክ ያሌላት ወይ ግን ውስጡ ያለው ማንነቷ የሚገርም የሆኑ ሴቶች አሉ አይደለ? እንደዛ አይነት ሴቶች ያገባሉ። ስለዚህ ያ የሆነበት ምክንያት እኛ አቅራቢያችን ውበት ትዳር ስለማይሆን ነው። ቢሆንም 5-6 አመት እሱንም በኩሽና ካልተበላሸ ነው። አይ ያው ሽንኩርት ሽንኩርት እያላቸው የሰጠብቁ ምን ራስ ከምች ነው ለህይወቴ ያሰጋኛል እና የሆነ ነገር አድርጉ። የቤት ሚስት ማለት የውጭ ሚስት አለ። የቤት ሚስጥራችንን አደባባይ ላይ አውጥተን አይ የሴቶች አንቺ ብቻ ሳይሆን የአብዛኞቹ ሴቶች ችግር ባል ከስራ ሲመጣ ተለብለባብሳችሁ ቆንጆ ናችሁ ጠብቁት፣ ኩሽና ኩሽና አብሲት አብሲት አትበሉት። ግን ስራ ሲበዛብን በቃ አስማሚው ስራው በዚህ ድርድር የለም። ባይዘዌ ወንድ ልጃው ምግብ ይወዳል ተብሎ ይወራል። ምግቡ ይቅር ቆንጆ ነች ጠብቂ። ምንም ሳልሰራ እኔ ውብ ሆኜ እኩል ሆኜ ልጠብቅ? አይ ምንም ሰበብ አድርገሽ እንትን ብትይ በዚህ ዙሪያ አበባዮች ነው የምናከብረው። ለማንኛውም እውነቱን እኔ እንደዛ ነው አንደርስታንድ የማደርገው። የእናንተ ደግሞ የራሳችሁን ሌላ ታሪክ ነው። ሌላ ችግር ካለ ኮመንት ላይ ጻፍ ጻፍ አድርጉልን። እዚህ ሁሉንም ፓስወርዶች በአዲስ ይቀሩልኝ ነው የምትለው? አዎ ቀይረው። እሺ አዲሱን ፓስወርድ ምንም በለው ጠላ። ኧረ በስመ አብ ይህም አይሆንም። ሌላ ቀይረ ግን እኮ እሱን መቼም ስለማረሰው ነው። መቼም አይሆንም አረሰው። ያው ብዙ ካልጠጣው ማለት ነው። ያኔ በጣም ነው የምረሳው። እረሳለሁ። እሺ የሚስት ስም አለ? ወው የሚስቴን ስም ካፋውጣ ምን አገባት እኮ። ልረዳ እየሞከርኩ እኮ ነው። እሺ የምትወደው ቃል ካለ ንገረኝ። ጠላ አይሆንም አልኩ እኮ። የምትወደው ምግብሽ የጠላ ጀላቲ? ወይኔ። እሺ የምትወደው ከለር ምንድን ነው? የጠላ ከለር ምን ነበር? እሺ የምትወደው ሙዚቃ? የሆነ ዘፈን ነበረ፣ የገቢ ምንጫችን ጠላ ጠላ፣ የገቢ ምንጫችን ጠላ ጠላ። ይሄ አይሆንም። ከስራ መባረሪ ነው። ከጠላ ውጣ ሰውዬ። እሺ የምትወደው አባባል ካለ? ኦ ኦ አለኝ አለኝ። ምን ነበር? ጋና አለኝ በሰማይ ጠላዋንም አለኝ። እሺ በቃ በቃ፣ ፓስወርድ በቃ። ጠላ ወደኋላ ተገልብጦ ነው። ይሁንሽ ጠላ ላጠ። እሳቸው በስተቀር ቀልድ በሀገረታል። ዝም እሳቸው ሳቅን አመጥታል። እዚህ ሀገር እኮ ወይ ሰርታ ያልፍል ወይ አውርታ ይወጣል። ያስጨንቅ ንኮ እንዴት ንንቆይ ነገራቸው ስ እኔ ግርማ ምን ነገር
የሰው ዘር መገኛ ተብለን ተጠርተን ዘር የምንቆጥረው ነገር የመጀመሪያ ሰው ዘር ሉሲ አይደለች? ሉሲ ግን ብሔሯ ምንድን ነው? ለያ ቆጥ ተጀነገን ሆነ ያ የዘረነ ነው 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 ክሬቲቭ ናቸው እነዚህ ልጆች፣ በጣም ክሬቲቭ ናቸው። ግን እኛ የሰው ዘር መገኛ ነን ምናምን እያለ የሚሰክስ ካለ ገደል ይግባ። አይደለንም፣ ልንሆንም አንችልም። ክርስቲያን ነኝና ሙስሊም ነኝ የሚል ሰው እኔ ኢትዮጵያ የሰው ዘር መገኛ ነች የሚል ከሆነ ገደል ይግባ ማለት አይደለንማ። የሰው ልጅ ጦጣ አልነበረም። ጦጣ ናቸው እያሉ ነው እንዴ ማለት ነው? አይደለ፣ እነሱ እንደዛ አስበው አይደለም። ግን እኔ ያበሳጨኛል በጣም ማለት የዘቀጠ ቅድም እኮ አልኩሽ ሃይማኖተኛ ነን ምናምን ሳክስ ነው። አይደለንም፣ አለመሆናችንንማ እየተቀበልን አይደለ እንዴ? ለዚህ ነው የኢትዮጵያ የትምህርት እንትንም የከሸፈ ነው ምንሽ። ለዛ ነው እና ገደል ግቡ። እንደዛ ብላችሁ የምታስቡ ሰዎች ካላችሁ አርጉኝ። አንሰብስክራይብ አይደለም ሌላም ነገር አርጉ። ኢትዮጵያ የሰው ልጅ መገኛ ወይንም ምንድን ነው መጀመሪያ ምንድን ይባለው ብቻ እሱ ነገር አይደለችም። አለው በሃይማኖት አለው፣ በእስልምናም ሂዱ በክርስትናም ሂዱ የራሱ የሆነ አለው። ሲጀመር መሬት ላይ አይደለም የሰው ልጅ የተፈጠረው፣ ቦታ አለው። ከዛ ነው የመጣው። ገባችሁ አይደለ? ያንን የሚቀበል ካለ እንስማማለን። ወዳችኋለሁ። ሌሎቻችሁ ደግሞ የማትስማሙ ካላችሁ ፈጣሪ እንግዲህ በቤቱ በጣም የረሽም ጊዜ አጽም ስላገኙ የረሽም ጊዜ መኖሪያና ጊዜ ነገር እኮ ያገኛሉ። አያገኙም እኮ አይደለም፣ ሊያገኙ ይችላሉ። እሱ ነው ከሰው ዘር መገኛ ሊሉ የቻሉት። ግን ስለ ቤርሙዳ ትሪያንግል ሰምተን ረጅም ዓመት አምነን ተቀብለን ከዛ ጀስት የሆነ ተረት ተረት ነው የህፃናት። ገባሽ አይደል? እኛ ወቅቱን አልፈኑ ጀኔሬሽኑ የዛ ትውልድ ድሮ ትውልድ ጀኔሬሽን እዛ ይመራመሩ። እኛ አሁን ያንን አንፈልግም። የምንፈልገው አሁን ኮሮና እያስቸገረ ነው። አንድ መድኃኒት ሲሰሩ ይቀይራል ራሱን። እስቲ እሱን ያጥፉ። እስቲ ችሎታ ካላቸው እሱን ያጥፉ። እኔ ዘመናዊ ሰው ሳልሆን ቀርቼ አይደለም፣ ግን ሃይማኖቴን ግን መጥቶ የሆነ ነገር ሲንደው ግን አልቀበልም። አንቺ እኮ አሁን እኮ እሱን የሆነ ነገር ስላ በማስረጃ አማካል አሁን ይኸውልሽ፣ ሳይንስ ያየውን ነገር ነው የሚያምነው። እስልምናም ክርስትናም ደግሞ ስትመጪ ሳያዩ ያመኑ ብፁሃን ናቸው ማለት በክርስትና በእስልምናም ዘሴም ነው። ያው ማስረጃ ይፈልጋል ምናምን ምናምን። የሁለቱም ሃይማኖት የየራሱ የሆነ ሜጃ መንገድ አለው። ግን የሰው ልጅ ከጦጣኔ መጣው የሚል ሰው ካለ ግን አለ። በእስልምና ለምሳሌ የምን ህዝቦች እንደሆኑ እርግጠኛ አይደለሁም፣ ግን ጦጣ ሆነው ጦጣና አጋዘን ወደ አጋዘን የተለወጡ ከዛ የሞቱ ፈጣሪን ያንን ያደረገው እሱ አልታዘዝ ብለውት ግብረ ሰዶም እኮ ጀምረው በእንትን የጠፉ አሉ፣ መሬት የተገለበጠባቸው አሉ፣ በብዙ በጎርፍ የጠፉ ያን ህዝቦች አሉ። እንደዛ ሁሉ አለ እንደዚ አይነት ታሪክ። ግን እንደዚህ አይነት ታሪክ ቢኖርም የሰው ልጅ መቼም ጦጣ አልነበረም፣ ጦጣም የሰው ልጅ አልነበረም። ትክክለኛው እኛ ጦጣ ሆነን ወይ የሆነች ነገር ሆነን ከዛ ትንሽ አድገን እያለን እየተለወጠን እየተለወጠን መጣን የምትሉ ካላችሁ ኢትዮጵያ የሆናችሁ ሃይማኖት አለን ብላችሁ እሱን አላምንባት ገደል ግቡ። ቻው። ፍቅር ነው የማንብብሽ መውደድ ነው የማይብሽ ከማንም ሳትነጠኝ ራስሽን ብሰጭኝ።
ريلش جنيا ريا بدنا غير كنس ليلا كنت انت سرعلن غوبز نو جن كابدنا غير وطا يونتي يونتي يا مثلي من طاج جمر هنا يا سامني دوره انا سامت استاك استاك ايش جمر ايش كير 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 ره فوتو سينسا فوتو سينشي معناته يا اونس اندزي بي اونس تي كير ستباي اي تشنكش متفضل ينا كابتن من يدقو ليه يونا بقى حرارات اند زمن مرتي اه مرتي لنا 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 رجرا አራዳቶንም ማለው ምን ያርክ ይመች እሚዬ ኢትዮጵያ ሰላም ነው ሰላም አልኩ እንደም እኔ ምን ቀን እንት ነው ዛሬ እንዲ ተጠግተ ነው እንዲ ቀን የምጠይቀው አይ እንደሱ እኮ አይደለም አረ እንደም ዓለም ተረጋጋ ምን አረ እኔ በዓል መቼ እንደሆነ ለማወቅ ነው በዓል እኔ ምን አገባኝ ስላንተ በዓል እኔ ቂጥ ላይ ነው እንደ ካላንደር ያለው ቂጥ ላይ ያፈጠጥኩ በዓል ይለኛል እንዴ አይ ኳራ እኔ ምን አገባኝ እንን ይመስላል የዛሬው ቪዲዮዎቻችን አይደል? አዎ። ፈታዛው ተከራክረናል ኖርማል ከሪአክሽኑ ለየት ብለ ተደባደበናል። ይገባልኝ ይችላል ለህይወቴ ያሰጋኛልና ኡካልኩ ስሙ አዳምጡ አዳምጡ በቀጣይ ቪዲዮ እንገናኛለን እንወዳችኋለን ቻው።